ጋጣሚ ለዛ ነው ትንሽ አማርኛዎችን ረከክ ያደረኩት ማለት ነው። የት አካባቢ ነው ስሌማን ተወልደ ያደከው? ተወልደ ያደኩት ደቡብ ዞን ቃል ወረዳ ነው ኮምቦልቻ። እንዴ ኮምቦልቻ ነህ እንዴ? አንዳገርና ነው አጣ። አላቅም እኔ እግዚአብሔር መስክሬ ነው አላቅም እኮ ነው የጆርጅ መሆኑን ግን እንዲሁ ሰማ ነበር። ኦኬ የኮምቦልቻ ልጅና ሱሌማን እስኪ እንግዲህ የኮነማ አዚዩን ትልበልና ወደ ሚዲያ እንምጣሻውንና አባይ ኒውስ ኔትወርክ የሚል አዲስ ሚዲያ ልታቋቁሙ ነው አንተና መሐመድ አራሩሲ ናችሁ የሚባል አለና ወደዚህ የሚዲያ ነገር ለመግባት ምንድነው ያነሳሳችሁ? ኮኔክሽን ነው የኮኔክሽን ችግር ነው? ሄሎ ተቆርጦ ነበር ማለት? አዎ ካንተና መሐመድ አራሩ ሲሆናችሁ አባይ ኒውስ ኔትወርክ የሚል ሚዲያ ለማቋቋም እያሰባችሁ ነው። ይህ ሚዲያ ቴሌቪዥን ነው የሚባል ነገር አለና ነው ወይ ሁለት ወደዚህ ስለመግባት ምንድነው ያነሳሳችሁ? ኦኬ አመሰግናለሁ። አባይ ኒውስ ኔትወርክ የተባለ የሳተላይት ምናምን ቴሌቪዥን ቻናል ነው የምናቋቋመው። ወደዚህ ሀሳብ ያስገባን አንደኛ ሀገሪቱ ያላት ኢኮኖሚካል ፖለቲካል ተሳትፎ በሚዲያ የሚፈጸም እንደመሆኑ ነው። ሁለተኛ ነገር ደግሞ መሐመድም እንደምንታውቀው ጋዜጠኛ ነው። በተለያዩ አረብ ቻናሎች ላይ የቀረበ ስለ ኢትዮጵያ የሚከራከር ልጅ ነው። ከዚህ አንጻር ብዙውን ጊዜ ሀሳቦቹን አያስጨርሱትም ታውቃለህ። እና ለምሳሌ የተሻሉ ጥያቄዎች ላይ የተሻለ መልስ እየሰጠ ያለ ሆን ብለው የማፈን ወይም ትንጫና የማድረጋል። እና ከጋዜጠኞቹ አንጻር ይህ ደግሞ የሆነው በእነሱ ሚዲያ ላይ ስለቀረበ ነው። ያው እንዳልኩ ብዙውን ጊዜ አረብ ሚዲያዎች ወገንተኝነታቸው ለግብጾች ወይም ለሌሎች አገሮች ስለሚያዳላ እንደዛ አይነት የድምፅ ማፈን ስራዎች እንትን ሲሉ እሱ ጋር በደንብ እንወያይበት ነበር። አየህ ዛሬ የሰሩትን ስራ በቃ እንደዚህ ምናምን ላይ ነበር እና አስበዋል የራሳችን ሚዲያ ቢሆን እኮ እኛ በራሳችን ሚዲያ ብንጋብዛቸው እኮ እንደዛ አይፈነጩብንም ነበር የሚል መልስ ምናምን እንትን ይል ነበር። እና እንደዛ አይነት ቁጭቶች ናቸው በነገራችን ላይ ይህን ሚዲያ ወደ አደባባይ አውጥተን በቃ ትክክለኛ መመስረት አለብን ብለን ተወያይተን ለዚህ ደረጃ በቃ ነው ማለት ነው። እና ከዛም አንጻር ያው እኛ ብዙ አንትናችን ማነው ኢትዮጵያ ሀገራችን በተለይ በአባይ ውሃ ወይም በናይል ወንዝ ዙሪያ በጣም ከፍተኛ የሆነ ጫና ይደርስባታል። አባይ ደግሞ ታውቀው ከሆነ ከአፍሪካ ህብረት ወደ አረብ ሊግ፣ ከአረብ ሊግ ወደ ተባበሩ መንግስታት ድርጅት፣ አውሮፓ ህብረት እስከ ዋይት ሀውስ ድረስ የሚነጋገሩበት ትልቅ አጀንዳ ነው። በ2030 በጣም የዓለምን ትኩረት ከሚስቡና ትልቅ የኢኮኖሚካል፣ የፖለቲካል፣ የሚሊተሪ እንትኖችን ትኩረት ከሚያገኙ ትልልቅ የዓለማችን ተቋሞች ወይም ሀገሮች መካከል አንዷ ኢትዮጵያ ናት። ይህም ውሃው ነው። ስለዚህ ያንን ታሳቢ ማድረግ ነው ይህንን ወንዝ መሰረት አድርጎ የሚመጡ ጫናዎች እና እንዲሁም ቀይ ባህር አካባቢ ላይ ያለው የፖለቲካል እና የኢኮኖሚካል እንዲሁም ደግሞ የማህበራዊ ጫናዎች ከዚህ አንጻር ሀገሪቱ ምን መሆን አለባት፣ ስለዚህ አብዛኛውን ጥቅሞቻችንንም እንዲሁም ደግሞ አካባቢዎቻችን ላይ ያለውን የፖለቲካል ተሳትፎ ማሳደግ የምንችለው ከዛም ይቅርታ እንግዲህ የኮኔክሽን ነገር ታውቃላችሁ፣ አንዳንዴ ያስቸግራል። ይቅርታ አትደውሉ፣ እሺ አትደውሉ፣ አንዴ አንድ አፍታ። እሺ ሱሌማን ተቋርጦ ነበር፣ ቀጥል። አቤት ተቋርጦ ነበር፣ ቀጥል። አዎ ቀጥል። እሺ በቀይ ባህር አካባቢ ያለውን ጫና ብለህ ነው ያቆምከው? አዎ በቀይ ባህር ያለውን የፖለቲካል የኢኮኖሚካል አሰላለፎችን እነዛን መሰረት አድርገን ነው። ምናልባት ኢትዮጵያ አሁን ካለችበት ችግር ትወጣለች። አፍሪካ ውስጥ በጣም ተጽዕኖ ካላቸው ሀገሮች መካከል ኢትዮጵያ ቀዳሚዋ ናት። ስለዚህ ከአፍሪካ ላይ ያለን የኢኮኖሚካል የፖለቲካል የወታደራዊ ኃይላችንን በጣም ከፍ ማድረግና መገንባት የምንችለው አንደኛ የነቃ ማህበረሰብ ሲኖረን ነው። ሁለተኛ የሰለጠነ ፖለቲካል ስንገነባ ነው። ሶስተኛ ደግሞ የማህበረሰባችን የኢኮኖሚካል ደረጃ ምን የፖለቲካል ከዛም አጠቃላይ አሰላለፉ በጣም የተሻለ መሆን ሲችል ነው። እነዚህን ነገሮች ደግሞ መገንባት የምንችለው በድምፅ ነው። አንድ ህዝብ የሚያዳምጥበት
የሚሰማበት ትልቁ ጆሮ ነው። ስለዚህ በዛ ህዝብ ላይ ያሉት የሚዲያዎች ክፍተት ሙሉ በሙሉ መሸፈን አለብን። ኢትዮጵያን ጠንካራ የሆነ አረበኛ ቻናል ማነው አረበኛ ሳተላይት ማነው አረበኛ ቋንቋ የሚናገር ራሱን የቻለ ቻናል አላት። እንግሊዝኛም እንደዚሁ በሌሎች ቋንቋዎችም ጭምር ነው በነገራችን ላይ የምንሰራው እና አጀንዳዎችን መስበር እንችላለን። አጀንዳ ከመቀበል ወደ መስጠት እንሸጋገራለን። ከዛም ደግሞ በአካባቢያችን ያሉትን የጎረቤት ሀገሮች እነሱም ጋር ያለንን ግንኙነት በደንብ ማጠናከር እንችላለን። ለምሳሌ አሁን ከሱዳን ህዝብ ጋር በፖለቲካል በብዙ የምንስማማበት ነገር አለ፣ ግን ያና የኛ ህዝብ ፍላጎት ወይም የኛ የፖለቲከኞች ፍላጎት በማን ሚዲያ ነው ወደ ሱዳን ህዝብ ማድረስ የምንችለው? ከኤርትራም ጋር እንደዚሁ፣ ከሶማሌም ጋር እንደዚሁ፣ ከጅቡቲም ጋር እንደዚሁ። ስለዚህ ለዚህ ደግሞ የሚሆን አንድ ድንበር ዘለል ሚዲያ ያስፈልጋታል ከሚል ሀሳብ የመነጨ ነው ሚዲያውን ለማቋቋም ያስወሰነን ማለት ነው። አክቹዋሊ በተለይ በዚህ ባለፉት በህግ ማስከበር ዘመቻውም ሆነ በአባይ ወንዝ ሙግት ላይ አንተም ሆናችሁ መሐመድ አራሩሲ ያደረጋችሁትን አስተዋጽኦ መቼም አንዘነጋውም፣ ሁሌም እናስታውሰዋለን። አሁን የጀመራችሁት ፕሮጀክቱን ስመለከተው በጣም ሂውጅ ይመስላል፣ ሰፋ ያለ ይመስላል። እና እንዴት ነው ከፋይናንስ ድጋፍ አኳያ የሚደግፋችሁ አካል አለ? እንዴት ነው ምንድን ነው ያሰባችሁት የገንዘብ ምንጫችሁ? ከፋይናንስ ያው በተወሰነ መንገድ አንድ የመጀመሪያ እንትኑን ከህዝብ ለማሰባሰብ ወስነናል። እንዳልኩ ሎጎውን ወደ አደባባይ ከወጣሁበት ደቂቃ ጀምሮ የተለያዩ ድርጅቶች ጥያቄ አቅርበውልኛል። በጋራ እናድርገው፣ እንተባበር የሚሉ አሉ። በግልጽም ደግሞ እናግዛቸዋለን፣ ይሄ ሆን መሆን አለበት ብለው እስካሁን ከጎናችን የተሰለፉም ሀገር ወዳድ ኢትዮጵያውያን ባለሀብቶች አሉ። ግን እኛ እንደዚህ ወደ አደባባይ እንትን ያልነው አንደኛ ሚዲያውን ከሌሎች ከመንግስታዊ ተቋሞች እና ከባለ ሀብቶች ተጽዕኖ ለማስለቀቅ ነው፣ ለማላቀቅ ነው። ምክንያቱም ለመሰለ አንደኛ እንዳልኩ ህግ ማስከበር ዘመቻው ላይ አሁን በነበሩት ትልቅ ፕሮፓጋንዳ ላይ በጣም ተጽዕኖ የፈጠሩ የውጭ ሚዲያ